የዘንድሮ የአሸንዳ በዓል በኮሮና ቫይረስ ምክንያት ሴቶች በቤታቸው ሆኖ ሊያከብሩት እንደሚገባ ተገለጸ። ሴቶች በዓሉን በቤታቸው ሆኖ ሲያከብሩ ባህሉን በመጠበቅና ክልሉ የተደቀነበትን ፈተና በአንድነት በመመከት ሊሆን ይገባልም ተብሏል። ይርጋ ተክለ ሚካኤል። ትግራይ የብዙ ሺህ ዘመናት ታሪክ ባለቤት፣ ዓለምን ያስደመሙ መልክዓ ምድራዊ አቀማመጥ እንዲሁም የባህላዊ ሃይማኖታዊና መንፈሳዊ ትውፊቶች ባለቤት መሆኗ ዓለም የመሰከረው ሀቅ ነው። የሀገራችን የስልጣኔ መነሻ የሆነችው ትግራይ ሴቶችና ልጃገረዶች በተለየ መልኩ ከዓመት ወደ ዓመት በጉጉት የሚጠብቁት ሃይማኖታዊና ታሪካዊ አሸንዳ በዓል ባለቤትም ናት። በሴቶች ዘንድ ትልቅ ቦታ ያለው የአሸንዳ በዓል በትግራይ በተለያዩ አካባቢዎች በነሐሴ ወር ሴቶች ደምቀው ተውበው ና አምረው የሚያከብሩት ደማቅ በዓል ነው። የሴቶች የነጻነት ቀንም ይባላል። የዘንድሮ የአሸንዳ በዓል ግን በኮሮና ቫይረስ ምክንያት እንደ ቀድሞ በጎዳናዎች ሳይሆን ሴቶች በቤታቸው ሆነው ሊያከብሩት እንደሚገባ የትግራይ ባህልና ቱሪዝም ቢሮ ከትግራይ ሴቶች ጉዳይ ቢሮና ከትግራይ ሴቶች ማህበር ጋር በመሆን ለጋዜጠኞች በሰጡት ጋዜጣዊ መግለጫ ተገልጿል። በመጀመሪያ ለትግራይ ክልል ሴቶችና እንደዚሁም ለትግራይ ክልል ህዝብ ለዘንድሮ 2012 የአሸንዳ በዓል እንኳን አደረሰን እላለሁ። የዘንድሮ አሸንዳ በዓል የምናከብረው ኮሮና ቫይረስን እየተከላከልን የቤታችን ቁጭ ብለን ተራርቀን እናክብር በሚል መሪ ቃል የምናከብረው የአሸንዳ በዓል ነው። ለወትሮ የአሸንዳ በዓልን ስናከብር ከተለያየ ክፍል የትግራይ ክፍልና እንደዚሁም ከአጎራባች ክልል ከአገው አብረን ሆነን የምናከብረው በዓል ነበር። የዘንድሮ ግን በኮሮና ቫይረስ ምክንያት ይህንን ለማድረግ የምንችልበት ሁኔታ የለም። ስለዚህ አሸንዳን በዓል የምናከብረው ሁላችንም ሴቶች ባህላችንን በመጠበቅ አለባበሳችንና የጸጉራችንን አሰራርም እንደ ወትሮ በማድረግ ቤታችን ቁጭ ብለን እንደ ክልል በቤት ውስጥ በተለያዩ የሚዲያ ክፍሎች ማለትም በቴሌቪዥን፣ በሬዲዮ እና ሌሎችም በሶሻል ሚዲያ የምናስተላልፈውን ቀጥታ ስርጭት በመከታተል ቤታችን ቁጭ ብለን የምናከብረው በዓል ይሆናል ማለት ነው። ሴቶች የዘንድሮ የአሸንዳ በዓል በቤታቸው ሆነው ሲያከብሩ የታላቁ መሪ መለስ ዜናዊ 8ኛ ዓመት መታሰቢያ በዓል በማሰብና ሌጋሲዎቻቸው በማስቀጠል ሊሆን እንደሚገባም ተገልጿል። አሸንዳ በዓልን ስናከብር ሁልጊዜም እንደምናደርገው በተለይ የነሐሴ ወርና አሸንዳን ስናስብ የክቡር መሪያችን ታጋይ መለስ ዜናዊን የሙት ዓመትም እያከበርን የምንሄድበት ሁኔታዎች አሉ። ይህንንም በተለያዩ ስራዎች በተለይ የልማትና የመከተ ስራ ብለን ዘንድሮ በተለይ የምናከብረው በዓል ነው። የትግራይ ሴቶችና እናቶች ራሳቸውና ልጆቻቸው ከኮሮና ቫይረስ እየተከላከሉ ለተጋረጠብን ፈተናም በአንድነት ሆነው በመመከት እንዲሁም በዓሉ ባህሉንና ትውፊቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ የበኩላቸውን ድርሻ ሊወጡ ይገባል ተብሏል። የትግራይ ሴቶች፣ የትግራይ እናቶች ልጆቻችንን ከኮሮና ቫይረስ እየተከላከልን እንደምናደርገው ያለ ነው። በተለያየ አቅጣጫ የምንገኝ የትግራይ እናቶች ምንሰራው ያለውን የኮሮና መከላከል እንደዚሁም የጥንክተኛና የትምክተኛ ኃይሉን የመከላከል ስራ የመከተውን ስራ የምንሰራ ያለነውን አጠናክረን በመስራት ልጆቻችንን ከኮሮና ቫይረስ በመከላከል ባህላችንን ከትውልድ ወደ ትውልድ የማስተላለፍ ግዴታ ስላለብን የትግራይ እናቶችን ይህን እንዲያደርጉ ጥሬን በትግራይ ሴቶች ጉዳይ ቢሮ ስም መልእክቴን አስተላልፋለሁ። ኮረና ገዳይ ነው። ኮረና እየተከላከልን ባህላችንን እናሳድግ። የ2012 ዓ ም የአሸንዳ በዓል ንምክልኻል ኮረና አሸንዳ ብገዛና ማለትም የኮረና ቫይረስ ለመከላከል አሸንዳ በቤታችን ሁነን እናክብር በሚል መሪ ቃል በተለያዩ የቴሌቪዥንና የኦንላይን ሚዲያዎች ዝግጅት እንደሚከበር ለማወቅ ተችሏል።